سلام تنس تلنتم ቻችን የሳምንታዊ የሚዲያ ዳሳ ፕሮግራማችን ነው የለቱን የሚዲያ ዳሳ ፕሮግራም በማቅረብ ብሩክ ያሬድ ሰላሙል ጌታና ከበደ ካሳ ከናንተ ጋር ቆይታ እናደርጋለን የምንነጋገርባቸው ርዕሰ ጉዳዮች ደግሞ አንደኛው ከሽብርተኝነት ጋር የተያዘ ነው የሚሆነው ሁለተኛው ርዕሰ ጉዳያችን ደግሞ ከነሐሴ 3 እስከ 7 በሚካሄደው ዓለም አቀፍ ጉባኤ እዚህ አጓን የተመለከተ ፎረም ይካሄዳል በዚህ ጉባኤ ላይ የሚነሱ ርዕሰ ጉዳዮችና አጓን በመጠቀም ኢትዮጵያም ሆነ የአፍሪካ ሀገራት ያሉበትን ደረጃ የምንቃኝ ነው የሚሆነው እስቲ ቀዳሚ ወዳደረ ነው ወደዚህ ሽብርተኝነትን ወደ ተመለከተው ርዕሰ ጉዳይ እንለፍ የዚህ የሽብርተኝነት ጉዳይን በተመለከተ ቀደም ሲል በኢትዮጵያን በተመለከተ በሚጻፉና ባለም አቀፍም ሆነ እዚህ ባሉ የመገናኛ ብዙሃን ላይ የሚነሳው ርዕሰ ጉዳይ ሽብርተኝነት በኢትዮጵያ ውስጥ አለ የለም የሚለው ነገር ነበር ይሄ ግን አሁን በማያከራክር ሁኔታ ሁለቱም መግባባት ደርሶበታል አሁን እየተነሳ ያለው ርዕሰ ጉዳይ ስጋት ነው ስጋት አይደለም የሚለው ነው በተለይ ደግሞ ከሼክ ኑር ኢማም ከተገደሉ በኋላ ይሄ ጉዳይ እንደገና በተለያዩ የመገናኛ ዞን እየወጣ ነው የሚገኘው ብዙዎች ስጋት ነው ለስጋትነቱ መገለጫ የሼኩን መገደል እንደምክንያትነት ያነሳሉ አሁንም ግን ስጋት አይደለም ይሄ የመንግስት አቅጣጫ ነው ብሎ የሚያስቀምጡ ወይም ደግሞ መንግስት የስጋት ቀጠናዎችን ሆን ብሎ ለመፍጠር የከፈተው ነው ብሎ የሚያነሱም አሉ ይሄን በተመለከተ እንግዲህ የተለያዩ መገናኛ ብዙሃን የተለያየ ሐሳቦችን ያንጸባርቃሉ ሰላም አንተ ያስከው የአዲስ ዘመን ጋዜጣ ላይ በጥናት ላይ የተመሰረተ ስለዚህ ስለ ሽብርተኝነት ለኢትዮጵያ ስጋት መሆኑን የሚያሳይ አንድ ጥናት ይፋ ሆኗል የጥናቱ አፕዴት ርዕሰ ጉዳይ እንግዲህ ያው እንደተቀስከው አንተ ሽብርተኝነትና ሃይማኖት አክራሪነት ላይ መሰረት አድርጎ የተሰራ ጥናት ነው ይህ ጥናት እንግዲህ የኢትዮጵያ ፕሬስ ድርጅትና የኢትዮጵያ ዜና አገልግሎት ድርጅት የሰሩት አስቸኳይ ወይንም አፋጣኝ የሆነ የህዝብ አስተያየት ነው እንደሚታወቀው እንግዲህ ወቅታዊ በሆኑ ሌሎች ጉዳዮችም ላይ ማህበራዊም ፖለቲካዊምና ኢኮኖሚያዊ ጉዳዮች ላይ የተለያዩ ዓለም አቀፍ ሚዲያዎች የተለያዩ ጥናቶችን ይሰራሉ ፖሎችን ያሰባስባሉ በዛ ፖል መሰረት እንግዲህ መረጃዎች የሚጠቁሙት ነገር ወይንም በቁጥር አብላጫ ያለው አቋም የትኛው ነው የሚለውን ነገር መነሻ አድርገው የተለያዩ ጽሁፎችን ይጽፋሉ ይህም ጽሁፍ እንግዲህ የተዘጋጀው በአዲስ ዘመን ጋዜጣ ላይ ወጣው ሽብርተኝነትና ሃይማኖት አክራሪነት ለኢትዮጵያ ስጋት መሆናቸውን አንድ ጥናት አመለከተ ነው የሚለው ርዕሱ ሐምሌ 22 የወጣ ነው በአዲስ ዘመን ጋዜጣ ላይ በዋናነት እንግዲህ በ16 ከተሞች አዲስ አበባን ጨምሮ የተሰራ ጥናት ነው በዚህ ጥናት ላይ እንግዲህ በተለያየ እድሜ ደረጃና በተለያየ የኑሮ ሁኔታ ላይ የሚገኙ በተለያየ የውቀት ደረጃ ላይ የሚገኙ የህብረተሰብ ክፍሎች ተሳትፈውበታል ጥናቱ በዋናነት እንግዲህ ሶስት ነገሮች ላይ አትኩሯል ማለት እንችላለን አንደኛው ሽብርተኝነትና የሃይማኖት አክራሪነት ለኢትዮጵያ ስጋት ነው ስጋት አይደለም በሚል ነጥብ ላይ የተሰራ ጥናት ነው በሁለተኛነት እንግዲህ ጸረ ሽብርተኝነት ህጉ ምንድን ነው ያለው አንድምታ አንዳንዶች እንግዲህ ተቋሚ ፓርቲዎች እና የሰብአዊ መብትን ለማፈንና የመናገር ነጻነትን ለማፈን ሆን ተብሎ የወጣ ህግ ነው የሚላለ በተቃራኒው ደግሞ ጸረ ሽብር ህጉ ኢትዮጵያ የተደቀነባትን የሰላም የልማትና የዲሞክራሲ አደጋዎችን ለመከላከል የሚያስችል ህግ ነው በሚል የተለያዩ ሐሳቦች ተንጸባርቀዋል እነዚህ ነገሮች እንግዲህ በተለያዩ የእድሜ ደረጃና በተለያየ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች በሰጡት አስተያየት መሰረት የተሰራ ጥናት ነው የጥናት ውጤቱን እንግዲህ አዲስ ዘመን ጋዜጣ ይፋ አድርጎታል ዝርዝር ጉዳዮችን መመልከት እንችላለን አዎ እስቲ ወደዛ ዝርዝር ጉዳዮች ከማለፋችን በፊት ከበደ ወደ አንተ ልምጣና ይህ ጉዳይ እንግዲህ ከህትመት ውጤቶች ወይም ደግሞ ከኤሌክትሮኒክስ ሚዲያዎች በተጨማሪ በማህበራዊ ድረገጾች እንደ ፌስቡክ ባሉ በማህበራዊ ድረገጾችም አንድ ራሱን የቻለ መወያያ ይሆናል አንዳንድ ብሎጎችም ይህንን መሰረት አድርገው የተለያዩ ጽሁፎችን እያወጡ ነው እዛስ ያለው መንፈስ ምንድን ነው ስጋት አይደለም በሚለው ጉዳይ ላይ እየተነሱ ያሉ ጉዳዮች ምን ይመስላሉ? አሁን እንዳልከው ይሄ በጣም ትኩስ የመወያያ አጀንዳ የሆነ ነው ማለት ይችላል በማህበራዊ ድረገጽ እንደሚታወቀው ማህበራዊ ድረገጽ የሚጠቀሙት የኢንተርኔት አቅርቦቱ ያላቸው ናቸው በተለይም በዋና ዋና ከተሞች ያሉ የህብረተሰብ ክፍሎች ማለት ነው እነዚህ ሰዎች ዋና አጀንዳቸው አድርገው ለሰፊው ጊዜ ነው ሲወያዩበት የነበረው እሱ ላይ የሚሰጡት ሀሳቦች አሁን ከገለጻችሁት ጽንፍ የሚወጡ ቢኖሩትም ዋና ማጠንጠኛቸው ይሄ ነው የሚሆነው መጀመሪያ ላይ እንዳቀረብከው ሽብርተኝነት አለ ወይስ የለም የሚለው ላይ የመቀዛቀዝ ባህሪ ቢኖረውም አሁንም የለም የሚል ክርክሮችም ይነሳሉ የሽብርተኝነት ተግባር የለም ይባላል ነገር ግን አብዛኛው ለሱ ማሳመኛ ተደርገው የሚቀርቡት ነገሮች ከስሜት ጋር የተያያዙ ናቸው እንጂ ምክንያታዊ አይደሉም ይልቁንም አለ በሚለው ግን ሽብርተኝነት መገለጫ ተብለው የሚቀርቡት በፊት ኢትዮጵያ ውስጥ ሲፈጸሙ የነበሩ የሽብር ጥቃቶችን ሁሉ ይነሳሉ እንደገና ደግሞ መንግስት የጸጥታ ኃይሎችና ህብረተሰቡ በጋራ ያመከኗቸው የሽብር ተግባሮችንም እንደዚሁ ያነሷቸዋል ከዛም አልፎ በቅርብ ጊዜ ወዲህ የሚታዩ ከእምነት ማክረር ጋር በተያያዘ ያሉ ድርጊቶችንም ለዚህ መገለጫ ያቀርባሉ የሼህ ኑር ግድያ ደሴ ከተማ ላይ የተፈጸመው አንዱ ዋና መገለጫ ተደርጎ ይቀርባል ከዛም በመለስ ያሉ ህገ መንግስቱን የሚጥሱ
ተጻራሪ የሆኑ ተግባሮችም ለዚህ እንደመገለጫ ሆነው ይቀርባሉ። ከዚህ ውስጥ የፌዴሪ ሰንደቅ ዓላማን ክብር ማዋረድ ከዛ ባለፈ ደግሞ በህገ መንግስቱ በሚያዘው መሰረት በህግ ቁጥጥር ስር ተጠርጥሮ ያሉ ሰዎችን በአመጽና በሰልፍ ለማስፈታት የሚደረግ ጥረት እነዚህ ሁሉ ዞሮ ዞሮ የሚያመልክቱት የሽብር ድርጊቶች እና የአክራሪነት ተግባር እዚህ ሀገር እየተፈጸመ እንደሆነ ነው በማህበራዊ ድረገጾች የሚያመላክተው። ሰላም ካነሳሁ ጋር በተለይ ከዚህ የጸረ ሽብር አዋጁን ማሰረዝ ወይም ደግሞ ከህግ እንዲጠፋ ማድረግ የሚለውም ላይ በተመለከተ አስተያየቶች ይሰጣሉ። እሱ ላይ የሚነሳው ዋና ጥያቄ ምንድነው? የጸረ ሽብር ህጉ ማንሳት የኢትዮጵያ ህዝብ ጥያቄ ነው ወይ? የፖለቲካ ፓርቲዎች አንዳንድ የፖለቲካ ፓርቲዎች እሱ ላይ ትኩረት አድርገው አጀንዳ አድርገው የሚያነሱበት ምክንያት ምን ስለሆነ ነው? ይሄ የኢትዮጵያ ህዝብ ጥያቄ ስለሆነ ወይ የሚል ጥያቄ የሚያነሱ ሰዎች አሉ። በአንጻሩ ለዚህ ጥያቄዎችና ተያያዥ ለሆኑት ምላሽ የሚሰጡ ግለሰቦች ደግሞ በተቃራኒው ያሉት ማለት ነው የኢትዮጵያ ህዝብ ድምጹ እየተሰማ አይደለም፣ ፖለቲካል መብቱ እየተከበረለት አይደለም፣ የመናገር መብቱ፣ የመጻፍ መብቱ፣ ጋዜጦችን የማግኘት ሌሎች ተያያዥ መብቶች ሁሉ ስለተነፈገ ይህንን መሰረት የሚሆነው ደግሞ የጸረ ሽብር አዋጁ ነው። ምክንያቱም እነዛን የተከለከላቸውን የሚላቸው መብቶች ኤክሰርሳይዝ በሚያደርግበት ጊዜ እስር ቤት ይገባል ነው የሚሉት። ስለዚህ ቁልፍ መፍቻችን ይሄ ነው ብለው እንትን ይላሉ። ዞሮ ዞሮ ይሄ ጥያቄ ህዝብ ጥያቄ ነው ወይስ የጥቂቶች ጥያቄ ነው የሚለው መከራከሪያ ሆኖ እንደቀጠለ ነው ብሎ ማየት ይችላል ማህበራዊ ድረገጾች ላይ። አዎ እንግዲህ የሽብርተኝነት ርዕሰ ጉዳይ አንተም እንዳልከው የተለያዩ አቅጣጫዎች ናቸው እየተነሱበት ያለው። ግን ቀደም ሲል ራሱ ህጉ ላይ መንግስት የሚሰጠው የራሱ የሆነ አስተያየት ነበር። ምክንያቱም ከተለያዩ ዓለም አቀፍ ተሞክሮ ካላቸው ሀገራት ተዋቅሮ የተዘጋጀ ዓለም አቀፍ ደረጃውን የጠበቀ የሽብር ህግ ነው። ስለዚህ ትክክል አደጋው ካለ አደጋውን ለመከላከል ያለ እንጂ ሙሉ በሙሉ ችግሩን እንደ ችግር ወስዶ ወይንም ደግሞ የፖለቲካ ፓርቲዎች ሀሳባቸውን እንዳይገልጹና እንደፈለጉት ሀሳብ እንዳይሸራሸር ለማድረግ ለማፈን ወይም ዜጎችን ለመጨቆን ተብሎ የወጣ አይደለም። ምክንያቱም ሌሎች ሀገራትም ይህንኑ ህግ የትርጉም ለውጥ ሳይኖረው እየተጠቀሙበት ነው በሚል መንግስት የሚያስቀምጠው ነገር አለ። በነገራችን ላይ ሰላም፣ ወደ አንተ ጥናት እንመለስና አዲስ ዘመን ባወጣው ጥናት ላይ ይሄም የሽብርተኝነት ጉዳይ ማለት የህጉም ጉዳይ እንደ አንድ ርዕሰ ጉዳይ ተነስቶ ነበር። ከበደ ሲያነሳ የነበረው ነገር አለ ማህበራዊ ድረገጾች ላይ እውነት ይሄ ይሰረዝ አይሰረዝ የሚለው ጉዳይ የፖለቲካ ፓርቲዎች ጉዳይ ነው ወይንስ በትክክል የህዝቡ ጥያቄ ነው የሚለውንም በተመለከተ የህዝብ አስተያየት ተሰብስቦ ነበር። ምንድን ነው የሚያሳየው ውጤት? እንግዲህ ያው እያወራን ያለ ነው የኢትዮጵያ ፕሬስ ድርጅትና የኢትዮጵያ ዜና አገልግሎት ድርጅት በሰሩት የህዝብ አስተያየት ላይ ነው። በዚህ የህዝብ አስተያየት ላይ እንግዲህ በዋናነት 6 ነጥቦች ናቸው ትኩረት ተደርገው ጥናቱ የተሰራባቸው። እነሱንም አንድ በአንድ ለመመልከት ያህል በመጀመሪያነት የተቀመጠው ነገር ምንድን ነው? ሽብርተኝነት በአሁኑ ወቅት ለኢትዮጵያ ስጋት ነው ስጋት አይደለም የሚለው ጉዳይ ነው። ቀደም ሲል እንደጠቀስከው ሽብርተኝነት አለ የለም በኢትዮጵያ የሚለው ነገር ነበረ ጥያቄ ሆኖ የነበረው። አሁን ደግሞ ወቅቱ እያደገ መምጣቱና ከሁኔታዎች መለዋወጥ ጋር በተያያዘ ሽብርተኝነት በአሁኑ ወቅት የኢትዮጵያ ተጨባጭ ስጋት አይደለም የሚል ነው። በዚህ ላይ እንግዲህ አስተያየት ከሰጡት መካከል እንግዲህ 60.3% ያህሉ የኢትዮጵያ ስጋት መሆኑን ያስቀመጡት ከድምጽ ሰጪዎች ወይም አስተያየት ሰጪዎቹ፣ 36.6% የሚሆኑት ደግሞ ስጋት አይደለም የሚል ምልከታ አስቀምጧል። እንግዲህ ቁጥሩ መመልከት እንችላለን። በሁለተኛ ላይ የተነሳው ነጥብ ምንድነው? ሽብርተኝነትን ለመከላከል የወጣው የኢትዮጵያ የጸረ ሽብርተኝነት ህጉ አለ። ይህን ህግ በተመለከተ ያሉት እምነትና አስተያየት ምንድነው የሚል ነው በሁለተኛነት ሀሳብ የተሰበሰበበት ወይም አስተያየት የተሰጠበት ነጥብ። እዚህ ላይ ስንመለከት እንግዲህ 65% የሚሆኑት 65.2% የሚሆኑት ለሀገሪቱ ሰላም፣ ዲሞክራሲና ልማት ከፍተኛ የሆነ ጥቅም እና ጥበቃ የሚያደርግ ህግ ነው ይህ ህግ፣ ስለዚህ ይህ ህግ መጠበቅ መቻል አለበት የሚል አስተያየት ሰጥተዋል። 12% ያህሉ የዜጎችን ሰብአዊ መብት የሚጋፋ ነው የሚል አስተያየት ነው የሰጡት። ወደ 22% የሚሆኑት ደግሞ ግንዛቤ የለንም ነው የሚሉት። ስለዚህ እዚህ ጋር አሁን 22%ዎቹ ግንዛቤ የለንም የሚላሉ፣ 12%ዎቹ ደግሞ ለኢትዮጵያ የኢትዮጵያን የዜጎች ሰብአዊ መብት ለመጋፋት የወጣ ህግ ነው የሚል ነው ያለው። ስለዚህ 22%ዎቹ ግንዛቤ የሌላቸው የህብረተሰብ ክፍሎች ናቸው። እና ምን ያመለክተናል? በህጉ ዙሪያ ያለው የህብረተሰቡ ግንዛቤ ውስንነት እንዳለው ነው የሚያሳየን። የዜጎችን መብት ይጋፋሉ ከሚሉት አስተያየት ሰጪዎች በላይ ናቸው እነዚህ ህዝቦች። እንግዲህ ስለዚህ ይህንን ቁጥር ማሳደግና የህብረተሰቡን ግንዛቤ በዚህ ህግ ዙሪያ ያለውን ነገር ማሳደግ እንዳለበት ነው እንግዲህ መንግስት መረጃዎችን መውሰድ የሚገባው። ከዛ ባሻገር በሶስተኛነት የተቀመጠው ነጥብ እንግዲህ የጸረ ሽብር ህጉ ላይ ከሚነሱት ይበልጥ ነው በተቃዋሚ ፓርቲዎች በኩል ከሚነሱ ነጥቦች መካከል የተቃዋሚ ፓርቲዎችን ድምጽ፣ የሰብአዊ መብት ተከራካሪዎችን፣ የፕሬስ አቀንቃኞችን የመናገርና መሰረታዊ የሆኑ የሰብአዊና ዲሞክራሲ መብቶችን ለማፈን የወጣ ህግ ነው የሚል አስተያየቶች አሉ። ይህንንም ለማድረግ ተጠቅሞበታል መንግስት ብለው ወቀሳ የሚያቀርቡ አካላቶች አሉ። በዚህ ዙሪያ አስተያየታቸው ከሰጡት መካከል እንግዲህ 77% ያህል የተናገሩት ነገር ምንድን ነው ህጉ
سواي مبتنا ديمقراسية مبتلا مافن بمن المركوت تكملة ندار وعلنا يوم يرجع جدود أسرات إن تبارس بمن توش شرقمة يتوبيا من جست هي نهج شفان بمدرج سواي مبتنا ديمقراسية مبت رجعت أوتش وين تسات وتش فلس مال سيلو أستيت هالشون سات طال قريب زي يهز باستيت مسارات وده هو لنتوصل دس بمن توش أهل دمول دمت على سات بطن يتعلى ليلا تكامي بارتي وتش بوليتيكا أجندان بس جوكتي يانا سويالو لمن فلقو وين ممكن ياتو من دني ميل أستيت السب سوال بس دي مسارات قريب كذا كم توت أستيت سات وش مكاكل أهل ወደ 67 በመቶዎቹ ያህል ያስቀመጡት ነገር ምንድነው ፖለቲካዊ ትርፍ ለማግኘት ሲሉ ተቃዋሚ ፓርቲዎችን አሁን ያለውን የሃይማኖት አጀንዳ የፖለቲካ መጠቀሚያቸው አርገዋል ሲሉ አስተያየት ሰጥቷል 13 በመቶዎቹ ያህል እንግዲህ በዜጎች በኢትዮጵያ ያሉ የተለያዩ እምነት ተከታዮች እምነቶች ሃይማኖታቸውን በሰላም ለማራመድ የሚያስችል ሁኔታ ስለሌለ ይሄንን ነገር ለመፈጸም ወይንም እምነታቸውን በነጻነት ለማራመድ የሚያስችል ሁኔታ እንዲፈጠር በሚል ፖለቲካ ፓርቲዎቹ አግባብ በሆነ መልኩ ተጠቅመውበታል ሲሉ ወደ 13 በመቶዎች ድምጽ ሰጥተዋል ወደ 3 በመቶዎች ያህል ደግሞ ድምጽ ያልሰጡበት ሁኔታ ነው ያለው በአምስተኛ ላይ የተቀመጠው ነገር ምንድነው በተቃዋሚዎች የተጠሩ ሰላማዊ ሰልፎች በተመለከተ ያሉት አስተያየት ምንድነው የሚል ነው እነዚህ ወደ 74.9 በመቶዎቹ ያህል የተናገሩት ነገር ምንድነው በሃይማኖት ሽፋን የሚንቀሳቀሱ ቡድኖች የራሳቸውን አጀንዳ ያራመዱበትና ተቃዋሚ ፓርቲዎች ለሀገር የማይጠቅም አጀንዳ ያነሱባቸው ሰላማዊ ሰልፎች ናቸው ባለፉት ሁለት ወራት አካባቢ በኢትዮጵያ ሲካሄዱ የነበረው በተለያዩ ተቃዋሚ ፓርቲዎች የተጠሩ አዎ እነዛ ሁኔታዎች ይበልጥ በዋናነት በሃይማኖት ሽፋን የተንቀሳቀሱ ወይንም የሚንቀሳቀሱ ቡድኖች መጠቀሚያ ያደረጉት ሰልፎች ናቸው እነዛ ሰልፎች የሚል አስተያየት ነሰጡት 21 በመቶዎቹ እንግዲህ የህዝብን ጥያቄ ያዙና ተገቢ የሆኑ ሰልፎች መካሄዳቸውን የሚጠቁሙ ወደ 3 በመቶዎቹ ያህል ደግሞ ተገቢነት ምን መልስ ያልሰጡበት ሁኔታ አለ በመጨረሻ የምንመለከተው በሃይማኖት ሽፋን የተደራጁ የአክራሪ ቡድኖችን እንቅስቃሴ ለመክታት መንግስት ጊዜውን የተበቀና ተጨባጭ የሆኑ እርምጃዎችን ወስዷል አልወሰደም የሚል አስተያየት ተሰበሰበው እዚህ ላይ እንግዲህ ወደ 50.8 በመቶዎቹ መውሰድ የሚገባውን ያህል ህጋዊ እርምጃ አልተወሰደም የሚል አቋም ነው ያስቀመጡት በጣም ያንሳል ጊዜውን የተበቀ አይደለም ጊዜን ያማከለ እርምጃ መንግስት እየወሰደ አይደለም አግባብነት ያንሳቸዋል የሚወስዳቸው እርምጃዎች የሚል አስቀምጧል 50.8 በመቶዎቹ 47.3 በመቶዎቹ ደግሞ ጊዜውን የተበቀ እርምጃ እየተወሰደና ተገቢ የሆነ እርምጃ እየተወሰደ ነው የሚል ነው ተሰጡት 1.8 በመቶዎቹ ደግሞ መልስ ያልሰጡበት ሁኔታ አለ ስለዚህ እዚህ ጋር ወደዚህኛው ነጥብ ላይ ስንመጣ በዋናነት የምናገኘው ነገር ምንድነው በመንግስት እየተወሰዱ ያሉ እርምጃዎች ብዙ እንደሚቀራቸው አመላካች ሆኖ ወይንም ከዚህም በላይ አደጋው ወደ ከፋ ደረጃ ከማምራቱ በፊት ለመቆጣጠርና መፍትሄ ለማበጀት የሚያስችሉ ህጋዊ መሰረት ያላቸው እርምጃዎችን የኢትዮጵያ መንግስት ሊወስድ እንደሚገባ ነው አስተያየት ሰጪዎች ያስቀመጡት እንግዲህ ሁለት ነገሮች ላይ በዋናነት ትኩረት ያደረኩት አንደኛው ይሄኛው ነጥብ ነው እርምጃን በሚመለከት መንግስት የሚወስዳቸው እርምጃዎች ተጨባጭና ወቅቱን ያማከለ መሆን አለበት የሚልና ህጋዊ መሆን አለበት የሚል ጉዳዩን ባጭርና በተገቢ መልኩ መፍትሄ ለመስጠት በሚያስችል መልኩ እርምጃዎች መወሰድ አለባቸው የሚል አስተያየት ሰጪዎች አሉ። ስድስተኛው ነጥብ ላይ ሌላው ሁለተኛው ነጥብ ለቀድም ባነሳ ነው የጸረ ሽብርተኝነት ህጉን በተመለከተ ህብረተሰቡ ባለው ግንዛቤ ላይ በተሰራው ጥናት መሰረት ወደ 22 ነጥብ ሁለት በመቶዎቹ ያህል ስለ ጸረ ሽብር ህጉ ምንም አይነት ግንዛቤ የላቸውም ስለዚህ ይህንን ህግ በማስተዋወቅ ረገድ መገናኛ ብዙሃንና ሌሎች ባለድርሻ አካላት ሰፊ ስራን መስራት እንደሚገባቸው የሚጠቁም ነው። መንግስት እንቅስቃሴ ጋር በተያያዘ አሁን እንደምናውቀው ከሁለት ቀን በፊት የፌዴራል ፖሊስ እንዲህ አይነት እንትኖችን እንቅስቃሴዎችን አንታገስም ተገቢውን እርምጃ ወስዳለሁ የሚል መግለጫ ወጥቶ ነበረ። በትናንትና ሁለትም የነበረው ሁኔታ አንጻራዊ ሰላም የሰፈነበት እንደነበር አይተናል። ከዛ ጋር ተያይዞ ምንድነው በማህበራዊ ድረገጾች መንግስት ቢዘገይም አሁን እየወሰደው ያለው እርምጃ ተገቢ ነው እየወሰደ ያለው የጥንቃቄ እርምጃ ስለዚህ በዚሁ መቀጠል አለበት የሚል ሰፊ አስተያየቶች ወደ እንትኑም እየገቡ እንደሆነ ማየት ይቻላል ማህበራዊ ድረገጾች ላይ። አዎ እንግዲህ በማህበራዊ ድረገጾች የሚነሱትም ሆነ በጥናቱ የተንጸባረቀው ነገር የስጋት መሆኑን ያረጋገጠ ነገር ነው። ምክንያቱም ከ77 በመቶ በላይ የሚሆኑ ስጋት ነው የሚል ነገር ወስዷል። ሌላው የሽብርተኝነት ህጉ ላይ የተነሳው ሐሳብ ላይ እንግዲህ ማህበራዊ ድረገጾችም ሆነ በዚህ በጥናት የተመሰረተው ሂደት ላይ አፋኝ አይደለም የሚለው ቁጥር የበዛ ነው ተገቢና ሁሌም መንግስትም በተደጋጋሚ በነገራችን ላይ እዚህ ላይ የሚሰጠው ነገር የሽብርተኝነት ህጉ ከመጽደቁም በፊት በነበሩ ውይይቶች ከጸደቀም በኋላ በተደረጉ ውይይቶች ላይ ይነሱ የነበሩ ነገሮች ምንድናቸው ዓለም አቀፍ ተሞክሮን መሰረት ያደረገ ነው የሚል ነገር ነበር መንግስት ሲገልጽ የነበረው። ጥናቱም ይሄን የሚያሳይ ሆኖ ነው የወጣው። ስለዚህ የሽብርተኝነት አደጋ በአጠቃላይ ኢትዮጵያ ውስጥ ስጋት ነው። ይሄንን ስጋት በመከላከል ረገድ እንደተባለው 22 በመቶ ሰው ስለ ህጉ ማያውቀው አስቸጋሪ ነው። ምክንያቱም ተጋላጭነቱም በዛው ልክ
መጠቀሚያ መሆኑን በዛው ልክ ይጨምራልና እሱ ላይ ስራ መስራት እንዳለበት ነው ጥናቱ ያመለከተው። ሌላው ነገር ደግሞ አፋጣኝ እርምጃዎች፣ የዘገዩ እርምጃዎች ሁልጊዜ ነገሮችን አባብሰው ስለሚያስኬዱ ለየሽብርተኝነት መንፈስ ላላቸው ነገሮች ሁሉ መንግስት አፋጣኝ መልስ መስጠት እንዳለበት ነው መረጃዎች የሚያመለክቱት። እስቲ ወደ ሁለተኛው ርዕሰ ጉዳያችን እንለፍ።